السلام عليكم ورحمه الله وبركاته. ودي تكبرات مكيز قاروچ እንዴት ናችሁ? ልጅ አባ ነው ድምጽ ካልተሰማ እንግዲህ ሃይዌይ ላይ ነው ያለሁት። እንዴት ናችሁ? ለማንኛውም በፕሮጀክታችን መሰረት ዛሬ 17ኛ ሌሊት ረመዳን 17ኛ ተራዊ በ17ኛው የቱርክ መስጂድ ፕሮሞት ላለማድረግ ባነሩ ማለት እንደዚህ ነው። እኔ ፕሮፌሽናል ቢዝነስ እማስጠብቀትራለሁ ባነሩ ላለማስገባ ጥረት ያደረኩ። ለማንኛውም ዛሬ 17ኛ መስጂድ ዶልሙ ባሼ ነው ሰምቲ። እኔ ፕሮናውንሱን አላውቅም፣ ምክንያቱም የቱርክ ስፔሎች ማለት ነው ቼ ሼ ዮን ኤስ ነው ከጫፍ ኦ ሆኖ ከላይ ሁለት ነጥብ ዩ ሆኖ ሰረዝ ሲ ሆኖ ጫር ምናምን እንደዛ ነገር ስላለ አላውቅላቸው። እዚህ ጋር አመጣላቸዋለሁ፣ ስሙ አንብቡት ራሳችሁ። ለማንኛውም እንግዲህ ዛሬ እዚህ መስጂድ እዚህ ጋር ያለው መስጂድ ማለት ነው፣ እዛ መስጂድ እንሄዳለን። በሽክታሽ ስታዲየም አቅራቢያ ነው ያለው፣ ወይም ደግሞ ትናንትና የነበርኩበት መስጂድ አቅራቢያ ነው ያለው። እዛ መስጂድን ደግሞ ያለውን ኤክስፒሪየንስ የምንመለከተው ነው ማለት ነው። ከዛ በተጨማሪ ስለ መስጂዱ አንዳንድ ነገር ማወቅ የምትፈልጉ ነገር ካለ እንደዚሁ ዲስክሪፕሽን ላይ የዊኪፒዲያ ሊንክ አስቀምጥላችኋለሁ። ብዙም ስለ ሂስትሪው እንደዚህ ነው እንደዚህ ነው እንደዚህ ነው አለም። ለማንኛውም ወደ ቪዲዮ ፒስ። ጋይስ እንግዲህ ከመስጂድ እየወጣን ነው የምንገኘው። የዛሬው ተራዊም ያው እንደተለመደው አጫጭር ሱራ ነው። ጀምዓውም አንድ ምን ይባላል አንድ ሶፍ ነበር፣ አወል ሶፍና ከኋላ ትንሽ ሰው
ያን ይመስልበት እሚገርማችሁ መጀመሪያ ከሁሉ መስጊድ መስጊድ የነበርኩት እና የነበርኩኝ ነው ደንግጬ በቃ ግራ ገባ እዚህ መስጊድ ነበር ሰገረ ቀጣያችሁ እዚህ ጋር በሽክታሽ ስታዲየም አለ ይሄ በሽክታሽ ስታዲየም ነው በሽክታሽ የአውሮፓ ሊግ ምናምን መታየት ከሆነ ለነገሩ ብዙዎቻችሁ የምታውቁት ከቱርክ ጋላታሳራይ ነው በሽክታሽ ማለት አክቹአሊ አምና ሀቻምና ሻምፒዮን ነበር አምና አላቅ ሀቻምና ከሁለታን በፊት ሲመጣ በሽክታሽ ነበር ሻምፒዮኑ ለማንኛውም ትልቅ ከሚባሉ ክለባቸው መካከል ነው በሽክታሽ እዛ አካባቢ ነው ያለው መስጊዱ ለማለት ያክል ነው ለማንኛውም ወደ ወሬ ይስመለስላል መጀመሪያ ላይ እኔ እኮ ሞተር ያላቸው ሰዎች እንዴት እንደሚያስቸግሩ ይችላል መጀመሪያ ላይ ስገባ የምር ግራ ገብቶ ነበር ሰው አይመጣም ነው ምንድነው አሰጋጅም የለም ሙአዚንም የለም እኔ ብቻ ነበርኩና ከዛ ከ10 ደቂቃ በኋላ ሰው መምጣት ጀመረ ደስ ይላል አናልኩኝ መጀመሪያ የምር ደንግጬ ነበር ለማንኛውም የዛሬው ኤክስፒሪያንሳችን ከዛሬው ጋር ተመሳሳይ ነው ምንም አዲስ ነገር የለውም እንደዛ ስለ መስጂዱ ሂስትሪ አንዳንድ ነገር አጫጭር ነገር ደግሞ ማወቅ ከፈለጋችሁ ለዚሁ መጀመሪያ ኮሜንት ላይ የማስቀምጥላችሁ ሶሪ ዲስክሪፕሽን ላይ የማስቀምጥላችሁ ይሆናል የዊኪፒዲያ ሊንክ ማንበብ ከፈለጋችሁ ሙሉ ሂስትሪውን እንደዚህ ነው የሚለውን ብዙ ምን እንትን እያልኩኝ ሂስትሪውን እንደዚህ እያወራሁበት ምናምን አይደለም ያለሁት አሮኖ ዴይሊ ቪሎግ ስለሆነ ሊሆን ይችላል ሙሉ ፕሮጀክቱን እስከምጨርስ አጠቃላይ ረመዳን ባለቀ ሰዓት የ30ውን የረመዳን ድባብ ምን ይመስል ነበር የሚለውን አንድ ረዥም ዶክመንተሪ ነገር እሰራለሁ ኢንሻአላህ ይመቻችሁ